በስመ ኣብ ወወልድ ወመንፈስ ቅዱስ ኣህዱ አምላክ አሜን የሉ እግዚኣብሔር ቤተሰቦች እንደምንሰነበታችሁ አሜን አባቶቻችን አምላክ ሉ እግዚኣብሔር ዛሬም ዘወተርን በፍጥረታት እንደበት ሁሉ የተመሰገነ ይሁን እንደተለመደው ዛሬ አጫጭር መረጃዎችን ይሸላችሁ መጥቻ አለው እንግዲህ ቀዳሚ መረጃዎችን የሚሆነው የሚገርመው ቅዱስ ዩኖዶስ በአዲስ አበባ ሀገረ ስብከት ላይ ከባድ ውሳኔ አሳልፏልኝ ይሄ ከባድ ውሳኔ ምንድን ነው አዲስ አበባ ሀገረ ስብከት በነገራችን ላይ እጅግ ለቤተ ክርስቲያን ከፍተኛ ፈተና ለቅዱስ ኖዶስም ከፍተኛ ፈተና ከሆኑት መካከል አንዱ ነው ቤተክርስቲያን እጅግ የምታዝንባቸው አገልግሎቶች መካከልም አንዱ የአዲስ አበባ ሀገረ ስብከት ነው ስለዚህ በዚህ ጉዳይ ቅዱስ ኖዶስ አስቸኳይ ውሳኔ ትናንት ቋሚ ቅዱስ ኖዶስ እና ጠቅላይ ጽፈቴት ነው አስቸኳይ ውሳኔ ያሳለፉት ይህም በመጀመሪያ ምናየው መረጃ ይሆናል ሁለተኛው መረጃችን መንገድ እየዘጋ የገዳም አገልጋዮችን እያስቸገረ የነበረ ዘንዶ ተገሉ አ በእውነት እግዚአሔር መስገን እግዲህ ዘንዶ እንደሚታወቀው ሰይጣን በሉት በጣም ወደ ገዳም ሰው እንዳይገባ እንዳወጣ ሲያስቸግር ነበረ በእውነት ሀገራችን ገቡት ወርስ በርሳችንም ያባላን ዘንዶ እንዲቢሞትልን ደስ ይለና ሌላው በኡጋንዳ ካምፓላ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አራተኛዋ ቤተክርስቲያን ተተክላለች እንኳን ደስ ያላችሁ እንኳን ደስ ያለን ምመና ሌላው ደግሞ ከዩኒቨርሲቲ ተማሪዎች ጋር ተያይዞ ነው በሐዋሳ ዩኒቨርሲቲ እንግዲህ አደጋ ደርሶባቸኋል ተማሪዎች እዚህ ጋር ተያይዞ እስካሁን ባለው መረጃ አንድ ተማሪ በሞቶ ነው የተነገረው ሌሎች ጉዳት የደረሰባቸውና ወደ ህክምና የገቡ አሉ እንዲሁም እዚህ ጋር ተያይዞ እንግዲህ ፈተናው በተለያየ ቦታ እየተሰጠ ሲሆን ሀዋሳ ዩኒቨርሲቲ ግን ለጊዜው ፈተናው መቋረጡ የተሰማው በተለይ በሁለቱ ዩኒቨርሲቲዎች ነው ፈተና ያልተሰጠባቸው በሌሎቹ ዩኒቨርሲቲዎች አጠቃላይ እየተሰጠ እንደሆነ ተሰምተዋል ለምንድን ነው በሁለቱ ዩኒቨርሲቲዎች የተቋረጠው የሚለውንም እንዲሁ በመረጃችን ተካቷል ሌላው ደግሞ የሩሲያው ፓትሪያሪክ በጸና መታመማቸው ተነግሯል የሩሲያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ፓትሪያሪክ በጸና መታመማቸውን ሰምተናል ይህን መረጃ እንዲሁ እናጋራችኋለን በዛሬው መርሃግብራችን መጨረሻ ላይ የምናየው ስለ ፍኖተ ጽድቅ የሚባል ሚዲያ ወይም ቲቪ ነው ፍኖተ ጽድቅ ማን ነው ለመሆኑ ምንድን ነው ብዙ የቤተክርስቲያን ልጆችን አሁን በጣም ትኩረት ሰጥተው እየተነጋገሩበት ያሉት ሚዲያ ነው እና ስለ ፍኖተ ጽድቅ ያለንን መረጃ እንሰጣችኋለን እስካለን ድረስ ሌላ ጨማሪ መረጃ የምንፈልግበት ነገር አለ በነገራችን ላይ ብዙዎች የቤተክርስቲያን ልጆችን በዚህ ሚዲያ ላይ እየተቆጡ ነው የምናከብራቸው ዘማሪያ ነፋንቶ ሁሉ በጣም አስደንጋጭ አካሄድ ነው የዚህ ሚዲያ ብለዋል ስለዚህ ጠቅላልስ እናደርገው እንደነ ቋንቋ የነሽ ሚዲያ እንደነ ሉልሰግድ አይነቶች ደግሞ ዛደው እያገለገሉ ነው እና እንደነ ሰለሞን አበበክር አይነቶችም ወደዛ ሚዲያ እየገቡ ነበር አሁን እንደነ ሰለሞን አይነቶች መመለስ ጀምረዋል ጠቅልል አድርገን ለማንኛውም በዚህ ሚዲያ ላይ ምንድነው እየተካሄደ ያለው የሚለው እናያለን አብራችሁን ቆዩ እስከ ሁሌ እንደምንለው አዳዲስ የሆና ሰብስክራ ብታደርጉ በየ24 ሰዓቱ በቤተክርስቲያናችን የተከናወኑ አባይት ክስተቶች የሚያገኙበት ተወዳጅ ሚዲያ ነው ይህ የሚየተዋህዶ መንፈሳዊ ቻናላችን ነው አዳዲስ የሆናችሁ እንዳልኩ ሰብስክራብ ነባሮች ላይክ አድርጉ ሸር አድርጉ ወደ ሌላ መረጃውን አጋሩ ወደ ቴሌግራም ደግሞ ሊንኩ አስተያየት መስጫ ላይ ያስቀምጠዋለሁ ወደዛ እየገባችሁ ተቀላቀሉ ሌላ ተጨማሪ መረጃዎች ታገኛላችሁ ቀዳሚው መረጃ በአዲስ አበባ ሀገረ ስብከት በሚታየው ብልሹ አሰራር ምክንያት ምንም አይነት የቅጥር የዝውውርና የድገት ስራዎች እንዳይከናወኑ ነው ቅዲስ ሲኖዶ ስገዳ የጣለው በጣም የሚገርማችሁ እንግዲህ አዲስ አበባ ሀገረ ስብከት ማለት እጅግ በጣም ከባድ ሀገረ ስብከት ነው ታዲያ በዚህ ላይ ነው እንግዲህ ቅዱስ ኖዶስ ውሳኔ ያሳለፈው አዲስ አበባ ሀገረ ስብከት የሚታዩ ብልሹ አሰራር እጅግ በጣም የከፋ ብልሹ አሰራር ያለበት ነው አዲስ አበባ ሀገረ ስብከት ና በዚህም ቅጠርም ዝውውርም የእድገት ስራዎች እንዳይከናወኑ እገዳ ተጥሏል የአዲስ አበባ ገረስ ውከት በሚታየው ብልሹ አሰራ ምክንያት ነው ምንም አይነት ነው የተባለ ቅጥርም የዝውውርና የእድገት ደረጃዎች እንዳይሰራ ነው የታገደው ቋሚ ቅዱስ ኖዶስ እና የንበረ ፓትሪያሪክ ጠቅላይ ጽፈት ባሳለፉት ውሳኔ መሰረት ነው የሰበካ ጉባኤና የቅዱስ ኖዶስ ምላተ ጉባኤ ተጠናቆ እንግዲህ ተለዋጭ መመሪያ ወይም ሌላ መመሪያ እስከሚተላለፍ ድረስ በአዲስ አበባ ገረስ ውከት ስር በሚገኙ አድባራትና ገዳማት የሰበካ ጉባኤ ምርጫን አስመልክቶ በቃላዋ ዲው ድንጋየ መሰረት ማከናወን የሚያስችልበትን ቅድመ ዝግጅት ሰበካ ወይ ምርጫ ቅድመ ዝግጅት ብቻ ነው ስራ ብቻ እያከናወኑ እንዲቆዩ ጭምር ነው የተላለፈው እንግዲህ በአዲስ አበባ ሀገረ ስብከት አላግባብ የተፈጸሙ ብልሹ አሰራሮችን ማለትም የቅጥር የእድገትና የዝውር አፈጻጸሞችን የፋይናንስና የሀብት ብክነቶችን እንዲሁም አስፈላጊ የሆኑ ጉዳዮች ሁሉ በሚገባ ተጣርተው እንዲቀርቡ ትእዛዝ መሰጠቱ ተላልፏል እጅግ በጣም ደስ የሚነገር ነው በነገራችን ላይ ትናንት ምሽት ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረፋት ዳይሬክት ጠቅላይ ስፈቴት የህዝብ ግንኙነት መምሪያ ባወጣው መግለጫ ነው ውሳኔዎቹን ያስታወቀ ሲሆን የቅዱስ ሎዶስ እና የጠቅላይ ቤተክነት አስተዳደር ጉባኤ ቤተክርስቲያናችን የማይመጥኑ በመንፈሳዊም ሆነ በማህበራዊ አገልግሎታችን ላይ አሉታዊ አስተዋጽኦ የሚያበረክቱ አሰራሮች ሁሉ በመመርመርና ከስሩ ነቅሎ በመጣል የቤተ ክርስቲያናችንን ክብርና ልዕልና በሚመጥን ህጋዊ አሰራር በመተካት ጠንካራ ተቋሚ አደራጃጀቶችን ለመፍጠር የሚያስችል በጥናት ላይ የተመሰረተ እርምጃዎችን ለመውሰድ የሚያስችለውን ስልት በመቀየስ ወደ ተግባር ገብቷል የተባለው እንግዲህ ቅዱስ ኖዶስ ከሁለት ዓመታት በፊት ህገ ቤተ ክርስቲያን አንቀጽ አምሳ በማሻሻል የአዲስ አበባ ሀገረ ስብከት ከብፁ ቅዱስ ፓትርያሪኩ ልዩ ሀገረ ስብከትነት ሰርዞ ራሱን ችሎ በሊቀ ጳጳስ እንዲመራ ማድረጉ የሚታወስ ነው ይህም ቢሆን ግን ሀገረ ስብከቱ ይህ ነው የሚባል አሰራር ማሻሻል ለማምጣት እንዳልተቻለ በርካቶች እየተናገሩ ነበረ እንግዲህ ትልቁ ነገር እዚህ ጋር የምናየው የነ ብፁ አቡን አብርሃም ወደ ቦታ መምጣት ወደ ጠቅላይ ስራ አስኪያጅነት መምጣት በጣም ብዙ ስራ ይሰራሉ ብለን ተስፋ ነው ያደግ ነው ለዚህ ነው በተለይ አዲስ አበባ ሀገረ ስብከት እጅግ በጣም መስተካከል ያለበት ሀገረ ስብከት ነው ለምን ሚል ጥያቄ ሊነሳ ይችላል ዝም የሁለት ሶስት መለስ አንደኛ አዲስ አበባ ሀገረ ስብከት ላይ እጅግ የገነነ ሙስና ይሰራ በጣም የገነነ ሙስና አንድ ሰው ለመቀጠር በትንሹ 5 ብር 1ቶ ብር ብር ሊከፍል ይችላል የሚገርማቸው አንድ ቤተክርስቲያን ለመቀጠር ይሄ እንግዲህ ቤተክርስቲያን ላይ ነው ስርቆት ወንጀል ነው እያለች ከምሰር ቤተክርስቲያን ላይ ነው ይህ እየተፈጸመ ያለው ሁለተኛ እጅግ ዘረኝነት የገነነበት ነው እስታሁንም በተለይ የትግራይ ተወላጅ ካህናት ባለፈው እንደታሰሩ ተመልሰው ብዙዎች እስታሁንም ወደ አገልግሎት አልገቡም ቅዱስ ሲኖዶስ እንዲገቡ ቢያዝ እንኳ የሚያስገባቸው ሰው አልተገኘም ምክንያቱም ሌሎቹ ብር ከፍለው ገብተዋል እነዛ ማስወጣት አይችሉም ስለዚህ በጣም ከፍተኛ ችግር ያለበት ሀገረ ስብከት ነው በነገራችን ላይ አሁን በፊትም ተሞክሮ ሁለት ሶስት የተሞክሮ ከብዶ የነበረ አገረስብከት ነው አሁን ግን እንግዲህ ቆራት አመራር ነው የሚጠይቀው በእርግጥ ማይፈታ ነገር የለም ቆራጥ አመራር ተሰጥቶበት አለ አሁን ደግሞ በተለይ የሚገርማችሁ ነገር ዚህ የቅዱስ ኖዶስ ምላተ ጉባኤ መካሄዱን ተከትሎ ምናልባት ሊቀጳጳሱ ሊቀየሩ ይችላሉ ሌላ ሰው ሊቀያየር ስለሚችል ከመቀየሩ በፊት አሉት ጋራ ተግባብተው ደረጃ እድገት እንዲሰጣቸው ዝውውር እንዲሰጣቸው የሚያደረጉ ሰዎች አሉ ያ እንዳይሆን ነው የታገደው እጅግ ጥሩ እርምጃ ነው የተወሰደው እኔ አዲስ አበባ ላይ በተወሰደው እርምጃ እጅግ ደስተኛ ነ እግዚአብሔር ረድቶን ደግሞ ነገ ነገ ወዲያ ደግሞ ይሄ ነገር ሙሉ ለሙሉ ቢቀረፍ ሁለተኛ አዲስ አበባ ላይ አንድ ቤተ ክርስቲያን በአንድ በዓል ላይ የሚወድቀው ብር ቀጥላላል በሚል የሚቆጠር ብር ነው የሚወድቀው ይሄ ብር በሙስና ይበዘበዛል ቤተ ክርስቲያን ውጭ ይሄዳል ሌላው ደግሞ አዲስ አበባ ላይ ሊቃውንት አሉ የሚገርሙ በጣም ታላላቅ ሊቃውንት ዛሬ ሊስትሮ ሲሰሩ ለውተሪ ሲያዞሩ ነው የሚውሉት ምንም የማያውቀው መሀይሙ ደግሞ ገብቶ ደግሞ ክርስቲያኗ ሲያሽከረክሩ ታገኛላቸው እንዲህ አይነት ስራዎች ሊስተካከሉ ይገባል በሚመለከተው አካል መለከተው ሊመራ ገንዘቡ በአግባብ ቢመራ እኳ አዲስ አበባ ላይ የሚሰበሰበው ገንዘብ ብቻ አሁን ገጠር ቢያተ ክርስቲያናት ማስቀደሻ አጣነ ጧፍ አጣነ ልብስ አጣነ የምንለው መሸፈን ይቻላል ስለዚህ ይህ ስርዓት ሊዝ ይገባዋል በስርዓት ሊመራ በስርዓት ሊስተዳደር ይገባዋል ያ ከሆነ ነው ቤተክርስቲያን የሚመጠን አካሄድ ያስፈልጋል ምንለው ለዚህ ነው በጣም ትልቅ ስራ የተወሰደው ይሄን ደግሞ ልናግዝ ይገባል ግን ምመኑ አብሮ ቅዱስ ሲኖዶሱ ጋር ሊያግዝ ይገባል ቀላል ነገር ስላልሆን ስር የሰደደ እጅግ አደገኛ ስርዓት ስለሆነ ያለው አዲስ አበባ ስብከት ላይ ይሄ እንዲፈታ የምንችለውን ነገር ማድረግ አለብን ነው አስታውሳለ የዛሬ ሁለት ዓመት ወይ ዓመት አካባቢ ማህበረ ቅዱሳን የሆነ መረጃ ጥንቶ ቀርቦ ነበረ አዲስ አበባ ላይ በተለይ የተሰራ ያለውን ድራማ የሚያሳይ መረጃ አቅርቦ ለቅዱስ ሲኖዶስ አቅርቦ የተወሰነ ፍላጎቱ ሲመጣ ወይም መቀበል ሲጀምር ከፍተኛ ስራ ነበር የሰሩት እነሱ ማህበሩን ለማጣላ ተቅዱስ ሲኖዶስ ቅዱስ ፓትሪያርክ ጋር ለማጣላት ምክንያቱም ያንን ጥቅም የሚያገኙ ሰዎች ጥቅማቸው እንዳይቀር ማለት ነው ከፍተኛ ስራ ሰርተው ያ ነገር እንዲቆም አረጉት እንዲቆም ተደረገ ወደ ሌላ ነገር ወሰዱትና እና አሁንም በቀላል እንዲሁ ይፈታል ተብሎ የሚታሰብ አይደለም በነገራችን ላይ እጅግ ቻሌንጅ አለው ወይም ጠንካራ ነው ያ እንዲሆን ግን የሁላችን እገዛ ያስፈልጋል ጥሩ ነገር የተጀመረው ማለት ነው ወደ ሌላው መረጃ ልለፍ እዚህ ላይ ብዙ ሰዓት ወሰድኩኝ መንገድ እየዘጋ የገዳም አገልጋዮችን ያስቸግር የነበረ ዘንዶ ደግሞ መገደሉ ተሰምቷል በእውነት እግዚአሔር መስገን እንግዲህ በእውነት ሌሎች ጠላቶቻችንም እንዲህ ምንድን ነው በጠፉ ጠላቶቻችን ስንልኛ ኦርቶዶክሳውያን የሰው ጠላት የለንም ዳቢሎስ ነው እንግዲህ በአንድም በሌላም እያደረ ቤተክርስቲያንና ሀገራችን የሚያሰቃየው ነው መንገድ እየዘጋ የገዳሙን አገልጋዮች የመጠበጠው ዘንዶ መገደውን የተሰማው በደቡብ ወሎ ዞን ነው ቦረና ወረዳ አባይ በረሃ የቅዱስ ሳርሴማ ገዳም አገልጋዮችን ያስቸገረ ዘንዶ ነበር የሚገርመው እንግዲህ እለቱ የባለ እግዚአብሔር በዓል በመሆኑ ለክብረ በዓል የሚመጡ እንግዶችን ይበላብናል ብለው አባይ ድልዲ ለጥበቃዎች በማመልከታቸው ነው ይሄ እንትን የተገደለ ይሄ ዘንዶ ና ወደ ገዳሙ ሰዎችን በጣም ያባራቸዋል የሚገርማቸው ገዳሙ የሚገቡት ነው ወደ ገዳሙ የሚወጡት ነው ስለዚህ አሁን ደግሞ በ ዘጠኝ በዓል ስለነበራቸው ወደዛ በዓል የሚመጡ ሰዎች ግን ብዙዎች እየፈሩ ይቀራሉ ዘንዶውን ፈርተው ማለት ነው ስለዚህ ይህ የተመለከቱ የቤተክርስቲያኑ አባቶች ባካችሁ ብሎ ለመከላከያዎች እዛ ላሉ ለጠባቂዎች ነገሯቸው እዚህ ጋር ዘንዱ አለ እያስቸገረን ነው ባካችሁ ግደሉልን አሏቸው ወይም እዩን ልነባካች ሰው ሲገባ ሲወጣ ጠብቁልን አሏቸው እንግዲህ በወቅቱ ገለውታል የዘንዶ እርዝመት የሚገርመው ስድስት ሜትር በላይ ነው እንደሆነ ነው የቦረና ኮሚኒኬሽን ነው የዘገበው ነው ስለዚህ በእውነት በሀገራችንም ገብቶ እርስ በርሳችን የሚያባላንና የሚያናክሰንን ሰይጣን ጌታ ሆይ ልክ እንደዚህ ዘንድ በቅዱስ መስቀል ሀገራችን በታች አድርግልን ነው በእውነት እግዚአብሔር መስገን ይሄን ያሳየና እንግዲህ ገዳሙ ወፍሎ ማንም መሄድ መግባት መውጣት የሚፈልግ ሰው እንደ ልቡ ይገባል ይወጣል ነው ወደ ሌላው መረጃ ያለፉ ስለ ኡጋንዳ ካምፓላ ነው እንኳን ደሳላችሁ ኦርቶዶክሳውያን ቤተ ክርስቲያን ሲሰራ ሁላችንም ደስ ይለናል አራተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በብፁ አቡነ ሳውሮስ ተባርኮ በኡጋንዳ ካምፓላ ከተማ በታቦተ ቅዱስ ሚካኤል ስም በርካታ ኢትዮጵያውያንና ኤርትራውያን ምመናን በተገኙበት አገልግሎት እንዲሰጥ ተደርጓል ብፁነታቸው በሀገር ውስጥና በውጭ ሀገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለማስፋፋ ከፍተኛ ጥረት እያደረጉ ካሉ አባቶች አንዱ ናቸው በእውነት ቦራኪያቸው ይድረሰና ይሄ ነው ትልቅ ነገር በእውነት እንግዲህ ካምፓላ ኡጋንዳ ካምፓላ ላይ አራተኛው ቤተክርስቲያን የተተከለው ቅዱስ ቤተክርስቲያን ገና ተበዛለች በአለም ሁሉ ትበተናለ ሰዎች መስሏቸው እዛ ኢትዮጵያ ውስጥ ለማጥፋት ይጠራሉ እንጂ ወደ ዓለም እንበተናለን። ልክ ከዋርያትነን አይሁድ እናጠፋቸዋለን እነሱ ሲሉ እነ ቅዱስ ስጢፋኖስን ስንገድል ክርስትና ይቆማል ብለው ሲያስቡ ግን ቅዱስ ስጢፋኖስን ሲገሉ በዛ ተበተን እንዲያውም በአለም ሁሉ ተሰራጭ ሌሎቹ ተበተኑና በየቦታው አሰፉትና ልክ እንደዛ ነው የሚሆነው ነው ያልገባቸው ነው የሚያደርጉት ወደ ሌላው መረጃ ለፍኩኝ ዩኒቨርሲቲ ተፈታይ ተማሪዎች ነው እንግዲህ ዩኒቨርስቲ ተማሪዎች ትናንት ጀምረው አልፈተናቸው እግዚአብሔር በሰላም ያስጨርሳቸው እንግዲህ ወላጅ ታምላክ ትርዳቸው ነው የምንለው በርካታ የድሃ ልጆች አሉ ተስፋ አድርገው ነገ ተምረን ያልፍልናል ቤተሰብ እናሳልፋለን እንረዳለን ብለው እየጣሩ ያሉ አሉ እና ያሉበትን ሁኔታ ምናቃለን በእውነት ሀገራችን ያለችበት መስቀልቅል በኑሮ ውድነቱ በጦርነቱ በዛ መሀል ሁሉ አልፈው ነው ስራውስቲ ያፍል ጨርሶ ፈተና ላይ እየተቀመጡ ያሉት ያ ብቻ ሳይሆን ወቅቱን ያልጠበቀ ነው ከዛ አልፎ ደግሞ ሞራላችን ምን ያህል ዘግጦ በስርቆት ምክንያት ደግሞ ከአካባቢያቸው ርቀው ከሃይስኩላቸው ርቀው ዩኒቨርሲቲ ድረስ ተውዘው የሚገርማችሁ በእግር ሁሉም ይጓዙሉ በተለያየ ትራንስፖርት የለ ሆኖ ባሱዚ በምናምን ተጭ ነው ርቀት ደው ዩኒቨርሲቲ የሚፈተኑ አሉ ና በዚህ ሁሉ መከራ መሃል ነው ወንድሞቻችን እህቶቻችን የተፈተው ያሉ ና እግዚአብሔር አምላኪ እርዳቸው ነው ምንለው ታዲያ እንዲሁ ነም እንኳን ችግር አጋጥሟቸዋል አዋሳ አካባቢ እንግዲህ የድል ዲመደር መሳጋጥመ አሳካቢ ተማሪዎች ተጎድተዋል አንድ ወንድማችን አርፏል ነብሱ በሰላም ተረፍ ነው ምንለው ሌሎቹ ደግሞ ወደ ሆስፒታል እንዲገቡ ተደርገዋል ሌሎች ተጎድተው ይህ በእውነት እጅግ ልቢ በጣም እንግዲህ የአስራሁለት ያፍል ተፈታኞች ናቸው ከዋሳ ዩኒቨርሲቲ ወደ መጡበትም እንዲመለሱን የተደረጉት ምክንያቱም ተደናግጠዋል ሰው ፈተና ሊገባ ሲደናገጥ እጅግ በጣም ከባድ ነው እና የተወሰደው እርምጃም ጥሩ ነው እንግዲህ ትምህርት ሚኒስተር ይህን እርምጃ መውሰዱ ጥሩ ነው ምክንያቱም ሌሎቹም ይህን አይተው እንዳይደናገጡ ወደ መጡበት ተመልሰው ሲረጋጉ እንዲፈተውን የተባሉ እንግዲህ ከሁለት ዩኒቨርሲቲዎች ውጭ የአስራሁለት ያፍል ፈተና በሁሉም ቦታዎች እየተሰጡ እንደሆነ የተናገረው እንግዲህ ከትናንት መስከረም ሰላሳ ጀምሮ እየሰጥ የሚገኘው 1ሁለት ያፍ ማጠቃለያ ፈተና ተዋሳ ዩኒቨርሲቲ ግቢ ጉባኤና ደላምባ ዩኒቨርሲቲ ውጭ በሁሉም ዩኒቨርሲቲዎች እየተሰጠ እንደሆነ ተነግሯል እንግዲህ ከ560 በላይ ነው የአስራ 12 ት ተማሪዎች በ130 የመፈተኛ ማካከላት ወይም ዩኒቨርሲቲ ግቢዎች የመልቀቂያ ፈተናውን እየወሰዱ እንደሚገኙ ትምህርት ሚኒስተር የገለጸው እንግዲህ እንደ ሚኒስተር መስሪያ ቤቱ ገለጻ ከሆነ የመፈተኛ ማካከላት በስተቀር በተረጋጋ ሁለቱ የመፈተኛ ማዕከላት በስተቀር በሁሉም የተረጋጋ ሁኔታ ፈተናው እየተወሰደ ነው ፈተና የማይሰጥባቸው ማካላት ሀዋታ ዩኒቨርሲቲ አንዱ ሲሆን ትናንት ጠዋት በግቢው በደረሰው ድል ሊመደር መሳደጋ ሲሆን መፈተን ላልቻሉ ተማሪዎች በድጋሚ እድሉ እንደሚመቻች የትምህርት ምዘናና ፈተናዎች አገልግሎት አስታውቋል ሌላው ግን ፈተና የማይሰጥበት የተባለው የመቅደል አምባ ዩኒቨርሲቲ ነው ይሄ መቅደል አምባ ዩኒቨርሲቲ እንግዲህ በተመለከተ ፈታኞች አንፈተንም ብለ ግቢው ጥለው ወጥተዋል ነው የተባለው ምን እንደሆነ ምክንያታቸው አልታወቀም ትምህርት ሚኒስተርም ጉዳዩን እያጣራ ሆኖ ነው ያለው እንግዲህ ፈተናሉም አይፈተኑም አልተባሉ የሐዋሳዎች በችግር ምክንያት ስለሆነ ወደ ቤታቸው እንዲሄዱና ቀጣይ ተመሻሽቶላቸው ይፈተናሉ ተብለዋል የመቅደል አምባው ግን በራሳቸው ጥለው ነው የወጡት ነው የተባሉት እንግዲህ ትምህርት ሚኒስተር የሚወስደው መረጀ እርምጃ ሊወስድ ይችል ይነራል ለማንኛውም ግን ያለው ነገር ይሄ ነው ህዛውጭ ግን በሌሎች ዩኒቨርሲቲዎች ተማሪዎች ተረጋግተው እየተፈተኑ ነው ነው ሌላው ምንድን ነው የሲዳማ ክልልም ሀዘኑን ገልጿል በተለይ በሐዋሳ ዩኒቨርሲቲ በደረሰው ጉዳት ነው በ 12 ያፍል ተማሪዎች ከዚህ ጋር ተያዙ የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየው ጢሞቴዎስ እንዳስታወቁት እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ወስ ሲያልፍ ሁለት ከባድ ጉዳት ና ሌሎች መጠነኛ ጉዳት የዘረባቸው ተማሪዎች በሪፈራ ሆስፒታሉ እየታከሙ ነው ነው ያሉት እንግዲህ አንዳንዶቹ አራት00 ሰው ጎዳ 59 ሰው ይላሉ ወሬንት ሊሎጅ እንዲህ አይነት ሁኔታዎች ሲከሰቱ ተማሪዎች የተማሪ ወላጆች እና ህብረተሰቡ ትክክለኛ መረጃ ከሚመለከተው አካል ብቻ በማግኘት እንዲያረጋግጡና እንዲረጋጉም ጥሪ ያቀርበዋል እውነት ነው ይገባል እንዲህ አይነት ነገር ላይ ሽብር መንዛ ሌሎችንም ተማሪዎች ሰላም ይነሳል ነው ወደ ሌላው መረጃ ለፍኩኝ የሩሲያ ኦርቶዶክስ ፓትሪያሊክ ኪል እንግዲህ ከፍተኛ የጤና ችግር አጋጥሟቸው እንደነበረ ተነግሯል በጣም በሚገርም ሁኔታ ሩሲያው ቅዱስ ፓትሪያሪክ ናቸው እንግዲህ የጤና ሁኔታ እጅግ በጣም ከባድ እንደነበረ አሁን ግን የተወሰነ መሻሻል እያሳዩ መሆኑን የተነገሩት ፓትሪያሪኩ እንግዲህ ለአንድ ወር ያክል ነው ህክምና ውስጥ ነበሩ የተባሉት እጅግ በጣም በጸና ህክምና ውስጥ ነበሩ ተብለዋል የዱስ ኦርቶዶክስ ተዋዶ ቤተክርስቲያን ፓትሪያሪ እግዚአብሔር መስገን አሁን ግን ተወሰነ መሻሻል አለው ተብሏል በእውነት ቡራኪያቸው ትድረሰን ወደ መጨረሻው መረጃ ያለፍኩኝ የዛሬ መጨረሻ መረጃ ፍኖተ ጽድቅ ስለሚባል ሚዲያ ነግራችኋለሁ እንግዲህ ፍኖተ ጽድቅ በቲቪ የሚተላለፍ ሚዲያ ነው ከዛም አልፎ በዩትብ ጀምረዋል ገና አዲስ ጅመራ ይሄ ፍኖተ ጽድቅ ለመሆኑ ማን ነው ፍኖተ ጽድቅ አሁን ወደ ፍኖተ ድርቅ እየተጠራለት ነው ፍኖተ ጽድቅ እንግዲህ በዋናነት አንድ ባለ ሀብት የሚያንቀሳቅሰው እንደሆነ ነው ኔስ መረጃው ማውቀው አንድ ባለ ሀብት እያንቀሳቀሰው እንደሆነ አውቃለሁ ይንን ሚዲያ እና ሚዲያ በስሩ ዘማሪያን አሉት እነዚህ ዘማሪያን ግን ባንድ ናቸው የመጡት ደግሞ የሙዚቀኛ ባንድ እንደነበሩ ነው የተነገረው እንግዲህ ከሙዚቃ ባንድ በቀጥታ ወደ መዝሙር ባንድ ነው የገቡት እና እንግዲህ መዝሙርን በባንድ ሁኗል ነው ባጭሩ እና ስለዚህ የሚዘምሩት ዝማሪው ራሱ የሙዚቃ ነው ቀጥታ እያመጡት ያሉት ለዛውም ዜማውም ሁሉም የሙዚቃውን ነው ይዘውት የመጡት በነገራችን ላይ ከሙዚቃ ወጥቶ ወደ ኦርቶዶክስ ማምጣት ቀላል ነገር አይደለም ይሄን እናደንቃለን እንዲህ አይነት ነገሮችን ማመስገን መቻል አለብን ግን ከመጡ በኋላ ግን ትክክለኛውን ነገር ማሳወቅ ማስተማር ደግሞ እኛ ይጠበቃለኝ አለዛ ነገር እንደነ ዘርፌ ወጠው የፕሮቴስታንት ራት እንደሚሆኑ ምንም ጥርጥር የለው እነ ዘርፌ ከዘፋኝነት መጡ ቀጥታ ወደ መዝሙር አስገባናቸው ዘመሩ ትንሽ ጥራዝ እየነጠቁ እየወጡ እየወጡ ይሄዱ በዛው ጠፉ ነገር ይህም እንዲዛ እንዲሆኑ አንፈልግም ከአሁኑ መያዝ ካልተቻለ አሁኑ ማስተካከል ካልተቻል አሁኑ ህጉን ስርዓቱን ማሳወቅ ካልተቻለ በነገራችን ላይ ሰው ዘፈን ሲመጣ ቀጥታ መዝሙረ መግባቱ በፊት ብዙም ያልፋቸው ሂደቶች አሉ እኛ ጋ ቤተክርስቲያን ላይ ችግሩ ይሄ ነው ቤተክርስቲያን በርካታ መሰራቸው ስራዎች አሉ ምንለው ለዚህ ነው እኔ እንዴት እንደሆነ አይገባኝም ብቻ ትልቅ ስራ ይጠበቀና በጣም ትልቅ ስራ በተለይ የሊቃውንቱ ጉባኤ ያላት ቤተክርስቲያን ይሄ የሊቃውንቱ ጉባኤ የሚሰራቸው እጅግ በጣም በርካታ ነገሮች አሉ ዛሬ መጽሐፍት ማንም ሳምሱር ዳያስደርግም ዛሬ ካሴት ማንም ሳምስ ወርዳ አያስደርግም ዛሬ መንፈሳዊ ነገር ለመልቀቅ ማንም አያሳይም አያስገመግምም ዝም ብሎ ይለቃል እኔ ሆኑ አንድ መጽሐፍ ዛሬ ጽፊ በአንድ ቀን ጽፊ ነገ መልቀቅ ይችላሉ አንደኛ ሁለት ነ ጉዳት አለው አንደኛ ሁን ብዙ ጸሐፍት ጻፍነ እያሉ ያሉት የሰውን ኮፒ እያደረጉ ኮፒ አድርገው ገልብጠው ነው ጻፍነ የሚሉት ደግሞ ጽሁፍ አይደለም ሰው መጽሐፍ ጻፉ ካለ ጭንቅላቱ ጨምቆ የሚያወጣው ነገር ሊኖር ይገባ የራሱ የሚጨምረው ነገር ሊኖር ይገባ። ግን አይደለም ኮፒ መገልበጥ ሆን አሁን አሁን ኮፒ ፔስት ነው ኮምፒውተር ላይ ኮፒ ስን ኮፒ እናደረጋለን ፔስት እናደርጋለን ያ ነው እየጎዳን ያለው ይሄን ማስቆም መቻል አለብን ነው ይሄ ትውልዱን እያበላሾ ኮፒ አርጓመቶ ሽጦ ብር ቸብቾ ብር ማግኘቱን ብቻ እየሸጠ ብር ማግኘት ብንገዛ አሁን አራት አምስት አይነት ደራሲ የጻፈው መጽሐፍ ገዝተን ውስጡን ስንገልጠው ግን አንድ አይነት ይሆናል አሁን ከባድ ችግር ይሆነ ያለሁን ሁለተኛውና ዋናው ደግሞ በዘፈቀደ ነው የሚጻፈው እኔ ከአሁን በፊት ያጋጠመኝ አንድ መጽሐፍ አለ በጣም ጸያፍ ጸያፍ ነገሮች የተጻፉበት ውስጡ ላይ ማለት ነው ጸያፍ ጸያፍ ነገሮች በመሰለኝ በደሳ ላይ የተጻፉ ቤተክርስቲያን ህግና ስርዓት ማይመለከቱ በጣም በሚገርም ሁኔታ ማለት ነው ስለ አባታችን ስለ አቡነ ተክለ ሃይማኖት የተጻፈው ገድል ተብሎ የሚገርማችሁ ገድለ ቅዱሳን የሚል መጽሐፍ ተጽፎ አግኝቸ እንግዲህ ገድለ ቅዱሳን ሲጀመር አንድ መጽሐፍ ርዕሱ የምንጽፈው የለለ ርዕስ መሆን መቻል አለበት መልሰን የሰው ርዕስ መጠቀም የለም ገለ ቅዱሳን አለ ግን ያ ሰው ደግሞ ገለ ቅዱሳን ብሎ ጽፏል ጸሐፊው እንዳሁም ጸሐፊው ኔጋ ተጋይተን ነበረ ለጊዜው እንዲቆም ሁሉ አድርጌው በርካታ መጽሐፍ ከስሮብኛሉ እንዳሁም ብዙ ጊዜ ጠይቀኝ ነበረና ይሄ ሰው የጻፈው መጽሐፍ እጅግ በጣም የሚያሳዝን ነው እኔ ለመናገር ትንሽ ቃላቱ ስለሚከብደኝ ነው የጻፋቸው መጽሐፎችና። እጅግ በጣም አዝኘ ስለነበረ በወቅቱ ወደ ሊቃውንት አቀርበን ስናየው መጽሐፉን ሳገኘው ሳነበው እጅግ ብዙ ጉድ ያለበት ነው ወደ ሊቃንት አቀረብኩ ሊቃውንት ሲያዩት አዝነው እንዲቆም ተደርጓል ማለት ነው ስለዚህ ዛሬ ማንም ሰው እየጻፈ እየለቀቀው ነው ነው ቤተክርስቲያን ይህን ይህን መቆጣጠር ካልቻለች አደጋ ውስጥ ነው ሚዲያዎችም ቢሆኑ የሚቆጣጠራቸው አካል ሊያስፈልግ ይገባል ማየት በወፍ በረር ማየት ይቻላል የሚቀርቡ እንደዚህ አሁን ሀኛም ጀምሮ ማለት ይቻላል የሚቀርቡ ሚዲያዎችን ኦርቶዶክሳን ቤተክርስቲያን ልታዋቅር ይገባታል አንድ ኮሚቴ እንዲህ አይነት ነገሮች የሚያይ ማለት ነው ያያል ይገመግማል በቃ ኦርቶዶክስን የማይመለከት ከሆነ መግለጫ ማውጣት አይ ይሄ ሚዲያ ቤተክርስቲያናችን የሚወክል ስላልሆነ እንዳትከተሉት ቢያንስ እኳ ሚዲያውን ማገድ ይቻል እንዳትከተሉት ለኦርቶዶክስ መልክት ማስተላለፍ ይቻላል ማለት ነው ሚዲያው በቤተክርስቲያናችን ስርዓትና ዶግማ ጋር እየሄድ አይደለም ተብሎ ማለት ነው ትናንትነ ቃላዋድ የሚባሉ ዛሬ ዋና የፕሮቴስታንት ምንጭ ሆኑት የተሃድሶች ምንጭ ሆኑት ቃላዋዲ ኦርቶዶክስ አነነ ብለው የቤተክርስቲያናችን ዘማሪያና ሰባኪያን ነበር ይዘው እያሳዩ ብዙ ምመን ሲያታሉ የነበሩት ዛሬም ፍኖተ ጽድቅ አካሄዱ ወደዛ እየሄደ ነው ነው አሁን ከአሁኑ ብዙዎቹ ወንድሞች ህቶች እየጨሆ ነው ምንጨሆ ግን እንዲመለስ ነው ህዷል እያልን አይደለም ግን አካሄዱ ጥሩ ስላልሆነ መመለስ አለበት ነው እንግዲህ ከዓመታት በፊት ቃላዋዲ የሚባል ቴሌቪዥን በርካታ ቤተክርስቲያን ሰባኪያና ዘማሪያን እያሳየ ነበር ኦርቶዶክሳውያንን ለማሳያ እሳት ያላደረገው ነገር አልነበረም ነገር ግን በእግዚአብሔር ረዳትናትና በቤተክርስቲያን ልጆች ቆራጥ ትግል ነው ሴራውን ማክሸፍ የተቻለው እጅግ በጣም ከባድ ነበር ትልቅ ትግል ብዙ መስዋዕት ነው ተከፍሎበት አለኝ አሁን ደግሞ የቃላዋዲ መንገድ በፍኖተ ጽድቅ እየመጣ መሆኑን እያየን እየሰማ ነው በርካታ ቤተክርስቲያን ዘማሪያንና አገልጋዮች በቦታው ሲገኙ ተመልክተናል እንግዲህ አዳራሽ ውስጥ ነው ያዘጋጁት በርካታ ቤተክርስቲያን ታዋቂ ዘማሪያንና ሰባኪያን እየወሰዱ ነው እያታለሉ ማለት ነው እነሱ ሲታዩ ምክንያቱም ሰው ሁ ነገርማ ማውነት የኦርቶዶክስ ነው ብሎ እንዲያምን ኢቨን ጳጳሳት ሳይቀር ሂደዋል እንግዲህ አባቶቻችን ተጠርተው ሲሄዱ አላወቁትም ገና አዲስ ሚዲያም ስለሆነ እውነት ቤተክርስቲያን ሚዲያ መስሏቸው ሊባርኩላቸው ሂደዋል እኛ እነሱን ይሄ ማለት አንፈልግም ግን አሁን እያየሄደበት ያለው ሂደት ግን መቆም መቻል አለበት በተለይ ሌላው እምነት የነበራቸውና ሲመለሱ ልልብለን የተቀበልናቸው ደግሞ የበደሏት ቤተክርስቲያን እንዲክሷት ነው የምንፈልገው አብረ እዛ ጋር ሲሄዱ ስናይ በተለይ ዘማሪ ሰለሞን አቦወክር በእንዲህ አይነት ነገር ላይ ሊታቀቡ ይገባል ነው ብዙዎች አባቶች እንግዲህ ብዙዎች የምንወዳቸው ሰባኪያን ዘማሪያን እዛ ይተናቸዋል የቤተክርስቲያን አገልግሎት ሙሉ ለሙሉ በገንዘብ የለወጠ ነውረኛ አካሄድ ነው እየተካሄደ ያለው እንግዲህ ይህ ባለሀብት የፍኖተ ጽርቅ ቴሌቪዥን ባለቤት ሲናገር ስለ ቤተክርስቲያን ቀኖና ስርዓትና ህግ ግን አንዲትም ነገር አይናገርም ስለሌላው ስለሌላው ነገር ነው የሚናገረው እንግዲህ ባለሀብት ነው ብያችኋለሁ ባለቤቱ ይሄ ሰው ነው እያሽከረከረ ያለው ደግሞ መንፈሳዊ ነገር ነው በአንድ ባለሀብት የሚንቀሳቀስ ነገር አይደለም ነው ገንዘብ ሊኖረው ይችላል ገንዘብ ካለው ቤተክርስቲያን ይርዳ እንደዚህ በአዳራሽ ግን በአንድ አደራጅቶ የሚሄድበት ነገር ግን ለቤተ ክርስቲያን እጅግ ደግሞም ታሃድሶችና ፕሮቴስታንቶች እዚህ ሰው ውስጥ እንደገቡም እየሰማን ነውና ወደ ሌላ ነገር ይዘውት እየሄዱ ነው ያሉትና ይሄ ደግሞ ወደ ቤተክርስቲያናችን ሌላ ከፍተኛ ፈተና ሆኖብን ነገር በህዝቡ ዘንድ ከገባ በኋላ ህዝቡ በደንብ ካደመጠውና ይህን ሰው ከተከተለው በኋላ ኑ ተመለሱ ሲባል ታሁን በፊት እንበጋሻው እነት ስታውጋ ሲመለስ ሲከተል የነበረውን ህዝብ ለመመለስ ትልቅ ዋጋ ከፍለናል ሌሎቹ ጋር ቅድም እንዳልኩትኝ ሌሎች ሚዲያዎች ጋራም የነበረውን በነቃላዋድ ሚዲያ ሲከተል የነበረውን ህዝብ ለመመለስ ትልቅ ዋጋ ከፍለናል አሁንም በዚህ ዋጋ መክፈል አንፈልግም ነው ይህን ተብሎ ብለን ማስተካከል አለብን ወይ ደግሞ መለየት መቻል አለብን ብዙዎች ሀሳባቸውን እየገለጹ ነው አሁኑ ሰግተዋል በተለይ እህታችን ፋንቱ ወልዴ ይህ በጣም አስደንጋጭ አካሄድ ነው ፍኖተ ጽርቅ እየሄደበት ያለውና ከአሁኑ ሀይል ይባል ይገባዋል ብላ ጽፋለች በፌስቡክ ክስ አድጋ ፍኖተ ጽርቅን አርማቸውንን አድርጋ ካአሁኑ ሊስተካከል ይገባዋል ብላለች እንግዲህ እንደዚህ አይነት ሰዎች የሚነግሩነን መስማት መቻል አለብን ታላላቆቹ ብዙዎች ይህን ሀሳብ እያጋሩ ነው እና መርዘ ተዋሃዶም እንግዲህ እነ መምህር ኤፍሬም ተስፋም እነ አቤኔዘር በጣም ብዙዎች እየተቃወሙት ነው እነ ሉሌ ቋንቋ አይነሽ እንግዲህ ዘው ወደ እያገለገሉ ነበር እና በርካታ ጥያቄ የቀረበላቸው ነው እስሁን መልስ አልሰጡም እና አርቲ ሚዲያም በዚህ ጉዳይ መረጃ እየሰበሰብን ነው መረጃ በቅርብ ቀን ዘን መጣለን ብለዋል እኛም በነገራችን ላይ መረጃ እየሰበሰብን ነው ግን ጉዳዩ በጣም ትንያለ ስለሆነ ነው መናገር የፈለግ ነው እንጂ ይበልጥ ብዙ መረጃ መሰብሰብ ፈልገናል እንዲሁም ሉሌ ቋንቋ አይነሽ ስለ እህታችን ፋንቱ እንግዲህ ብሏል እንግዲህ ድንግል አደራ እንግዲህ ማርያም አደራ ልጆችን ጠብቂ ከክፉ መከራ ፋንት ብሎ እጅግ የምን ወድሽ ዘማሪ ፋንት ወልዴ እና ውዱ ባለቤትሽ በቱ እንኳን ወደ እናት መጣች መጣችሁ ሎ ጻፎ ላይ ኮሜንት ሲሰጡት ራሱ ሉሊ አንተ ደግሞ በልጅነታችን እያለቀስን የዘመድናት ቋንቋ የነሽን ዘፈን አስመስለ ፍኖ ተጽድቅ ላይ ስዘምራት አለቀስንብህ ብለውታል ብስችላ አስነሳው በፍጹም የማይመጥን ቦታ ላይ ነው የተቀረጸው ነው የሚሉትና ምክንያቱም እዛ ገብታችሁ ብሰሙት ፍኖ ተጽድቅ ባል እንደው አንድ ጫፍ ቅርንጫፏንን አለቅላችኋለሁ ቴሌግራም ላይ ገብታችሁ አድምጡት ጭፈራ ነው በነገራችን ላይ ፍኖ የሚሰሩትን ነገር ና እንግዲህ እንደ ሰለሞን ወደዚህ ጉዳይ ሂደው ነበረ አሁን ግን የመመለስ አዝማሚያ እየታየባቸው ነው ሰለሞን አቡበክር እንዲ ብሏል እንዲያውም ፖስት አድርጊያቸው የነበሩትን ዝማሪዎች ሁሉ አንስቻለሁ እናንተ ተከታዮችን አክብሬ ያደረግኩት በጎ ምላሽ ነው ነገር ግን ጠንከር ባሉ ጽሁፎች መጣለሁና እውነት እውነቱን በማለት የማምን እንደሆንኩ በቀጣዩ ጽሁፎች አደረጋላችኋለሁ ብሎ ግን አነስቷል ፖስቶ የነበረውን ስለ እዚህ ሚዲያ ስለ ፍኖተ ጽርቅ ሚዲያ ጽፎት የነበረው ሁሉ ማጥንሳቱን አናግሯል ይሄ ጥሩ እንትን ነው ጥሩ እርምጃ ነው ሌሎችም እንዲ ሊያደረጉ ይገባሉ ነገ ነገ ወዲያ ሌሎቹ ታዋቂ ዘማሪያን ሰባኪያን ሳውቁ መህድ ጥሩ ነው መስሏቸው ሂደዋል ጀማሪም ስለሆ እንደነገርኳቸው እዚህ በኋላ ግን ማቆም መስተካከል እንዳለበት ነው እያቀረብን ያለ ነው ነገ ጭማሪ መረጃዎችን አጠንተን ዘላችሁ እንመለሳለን ሌሎች እየተመለሱ ያሉት ወንድሞቻችንም እናደንቃለን ሌሎች የዚህ መንገድ እንዲከተሉ ነው አደራ ምንለው ተጨማሪ ብዙ መረጃዎች በዚህ ጉዳይ ይላችሁ መጣለች ዛሬ መረጃ ይመስል ነበር ስለምትከታተሉ እጅግ አመሰግናለሁ በስባት ለእግዚአብሔር ወለላችሁ ድንቅል ወደ ክቡር እዚ ላይ ይቆየን የነገ ሰይበለን ሁላችሁንም ወዳችኋለሁ በያላችሁበት ሰላም እግዚአብሔር እናንተ ጋ ይሁን ሰላም ሁኑልኝ